ሰላም ሰላም፣ እንዴት ናችሁ? ዛሬ የምናየው ዴሪቬቲቭ ኦፍ ቫሪየስ ፋንክሽን የሚለውን እናያለን። መጨረሻ ላይ ደግሞ ኤክሰርሳይዝ 2.8 እንሰራለን ማለት ነው። ቻናሉን ሰብስክራይብ አድርጋችሁ ተከታተሉኝ። ከዚህኛው ስንጀምር ዲፈረንቴሽን ኦፍ ፓወር ፋንክሽንን እናያለን። መጀመሪያ የተለያዩ ዴሪቬቲቭ አይነቶች አሉ። የአንደኛው ፓወር ፋንክሽን ነው፣ እሱን እናያለን። ይሄኛው ዴሪቬቲቭ እንዴት እንደምናይ እንዴት ዲፈረንሽት እንደምናደርግ የተለያዩ ፓወር ፋንክሽኖችን ለዛሬ እናያለን ማለት ነው። መጀመሪያ ግን አክቲቪቲ 2.7 እንሰራለን። ዩዚንግ ዴፊኒሽን 2.7 ፋይንድ ዘ ዴሪቬቲቭ ኦፍ ኢች ኦፍ ዘ ፎሎዊንግ ፓወር ፋንክሽን ነው የሚለን። ዴፊኒሽን ኦፍ 2.7 ምንድን ነው የሚለው ፎርሙላችን ከዚህ በፊት እንዳየ ነው። ዴሪቬቲቭ ኦፍ f of x is equal to f of x minus f plus sorry plus እዚህ ጋ እቺ እንደዚህ ሳይሆን x plus h f of x plus h minus f of x over h ነበር አለ ዴሪቬቲቭ ስንሰራ የነበረው ይሄኛው ማለት ነው። በዚህ ስንሰራውን ትንሽ ፕሮሰሱ ረዘም ይልብናል። እንደገና ስቴፑ ወይ ፎርሙላው የረዘመ ነው የሚሄደው። ዛሬ የምናየው ከዚህ የተለየ ነው። ነገር ግን ይሄኛው አክቲቪቲ በዚህ ስሩ ስለተባለን በዚህ እንሰራለን። እዚህ ጋ ኤፍ ኦፍ ኤክስ ፕላስ እዚህ ጋ ኤክስ ቦታ ኤክስ ፕላስ ኤች ስንጠቀ ኤክስ ፕላስ ኤች ትሆናለች ማለት ነው። ስለዚህ እዚህ ጋ ኤክስ ፕላስ ኤች ኤክስ ፕላስ ኤች ማይነስ ኤፍ ኦፍ ኤክስ ያው ኤፍ ኦፍ ኤክስ ኢዝ ኢኳል ቱ ኤክስ ስለሆነ ማይነስ ኤክስ እናደርጋለን ኦቨር ኤች ማለት ነው። ይሄ ማለት ምን ይሆናል? እዚህ ጋር ኤክስ ማይነስ ኤክስ ዜሮ ይሆናል። ስለዚህ ኤች ብቻ ይቀራል። ኤች ኦቨር ኤች ነው የሚሆነው። ይሄ ማለት ዋን ሆነ ማለት ነው። ኖርማሊ በሌላ በዛሬ ፎርሙላ ደግሞ ስናየው ኤፍ ኦፍ ኤክስ ኢዝ ኢኳል ቱ ኤክስ ነው የተሰጠን። ምን ማድረግ እንችላለን መሰላችሁ? አሁን ወደፊት የምናየው ፎርሙላ ላይ ኤክስ ዘ ፓወር ኦፍ ኤን የተሰጠን ቁጥር ይሄ ፓወር ፋንክሽን ነው የሚባለው። እንደዚህ ከተሰጠን ምንድን ነው የምናደርገው? የዚህን ዴሪቬቲቭ ለመፈለግ ዴሪቬቲቭ ኦፍ ኤፍ ኦፍ ኤክስን ለመፈለግ ምንድን ነው የምናደርገው? ኤን ይቺን ኤን ከላይ ያለችውን ፓወሯን ወደ ታይ እናመጣታለን፣ ኮኤፊሽንት እናደርጋታለን ማለት ነው። ኤክስ ዘ ፓወር ኦፍ ኤን ማይነስ ዋን ነው የምናደርገው። ይሄ በጣም ወሳኝ ለፓወር ፋንክሽን ዲፍረንሽት ስናደርግ በዚህ ነው ይህን የምንጠቀመው። ይህንን አሁን በዚህ ብንሰራው ኤፍ ኦፍ ኤክስ ኤክስ ነው የተሰጠን። እዚህ ጋር ኤክስ ዘ ፓወር ኦፍ ዋን ነው ማለት ነው። ይህንን ስንሰራ ይቺ ዋን ኮፍሸንት ነው ኤን ነች ዋን ነው እዚህ ጋር ትመጣለች። ዋን ማይነስ ዋን ስናደርግ ዜሮ ይሆናል። ስለዚህ ኤክስ ዘ ፓወር ኦፍ ዜሮ ሆነ። ኔት እዚህ ጋር ይሄ ኤክስ ስኩዌር ነው ኤፍ ኦፍ ኤክስ የተሰጠን። ስለዚህ ይሄ እቺ ኤክስ ፕላስ ኤችን ኤፍ ኦፍ ኤክስ ፕላስ ኤችን እዚህ ጋር ነው የምንተካው። ስለዚህ ምን ይሆናል? ኤክስ ፕላስ ኤች ዘሆል ስኩዌር ይሆናል ማለት ነው። ዘሆል ስኩዌር ማይነስ ኤፍ ኦፍ ኤክስ ስንት ነው? ለቢ ኤክስ ስኩዌር ነው። ኤክስ ስኩዌር ኦቨር ኤች አለን። መጀመሪያ ግን ይሄን እንስራው። ይሄ ኤክስ ፕላስ ኤች ዘ ሆል ስኩዌር ማለት ምንድን ነው የሚሆነው? ኤክስ ስኩዌር ፕላስ ቱ ኤክስ ኤች ማይነስ ኤች ስኩዌር ማይነስ ኤክስ ስኩዌር ነው የሚሆነው ማለት ነው። ይሄ ዜሮ ይሆናል። ኤክስ ስኩዌር በኤክስ ስኩዌር ማለት ነው ዜሮ ይሆናል። እዚህ ጋር ምን ቀረን? ቱ ኤክስ ማይነስ ቱ ኤክስ ኤች ማይነስ ኤች ስኩዌር ቀረን ማለት ነው። ኦቨር ኤች አለን አለ ኦቨር ኤች እንላለን። ዜን እዚህ ጋር ኤችን የጋራ ብናወጣ እንችላለን። ስለዚህ ኤች ኢንቱ ቱ ኤክስ ማይነስ ኤች ነው ለሚሆኑ ኦቨር ኤች ማለት ነው። ኤች በኤች ይጠፋል። ምን ቀረን? ቱ ኤክስ ማይነስ ኤች ማለት ነው። ይሄ ማለት ምን ይሆናል? እዚህ ጋር ኤች አስ አፕሮች ቱ ዜሮ ነው የተባል ነው። ስለዚህ ቱ ኤክስ ይሆናል ማለት ነው። ቱ ኤክስ ይሆናል ማለት ነው። አያችሁ አይደለ? ቱ ኤክስ ይሆናል። ቀድም በነገርኳችሁ ፎርሙላ ይህን ብንሰራው ምንድን ነው ኤናችን ቱ ነው አይደለ? ቱን ወደዚህ ወደኋላ እናመጣና እዚህ ጋር ቱ ኤክስ ይሆናል ማለት ነው። ኤክስ ዋን ማይነስ ቱ ማይነስ ዋን ስናደርግ ማለት ነው። በተመሳሳይ ሁኔታ ይሄኛውንም መስራት እንችላለን። አሁን በነገርኳችሁ መሰረት ስንሰራው ይሄንን ምን ይሆናል? ይሄ ምን ብለናል? ፎርሙላችን እዚህ ጋር በዚህኛው ሳይሆን አሁን በምናየው ፎርሙላ ስንሰራ ኤክስ ዘ ፓወር ኦፍ ኔጌቲቭ ቱ ነው አይደል የተባለ። ይሄ ምንድነው ፎርሙላችን ያለው? ኤክስ ዘ ፓወር ኦፍ ኤን
ምን ይሆናል ነው ያለው። ይሄ ዴሪቬቲቭ ስናደርገው ዴሪቬቲቭ ኦፍ ዚስ ምን ይሆናል? ኤንን ወደኋላ ኮፊሸንት አድርገን እናመጣለን። ዜን ኤክስ እንልና ኤክስ ዘ ፓወር ኦፍ ኤን ማይነስ ዋን ነው የምንለው አለን አይደለ? ልክ በዚህ መሰረት እዚህ ጋር ኤናችን አሁን ኔጌቲቭ ቱ ነው አይደለ? ስለዚህ ኔጌቲቭ ቱ ኮፊሸንት ሆና ከኤክስ ኋላ ትመጣለች። ኤክስ ዘ ፓወር ኦፍ እዚህ ጋር ማይነስ ዋን ነው የምናደርገው ብለናል። ማይነስ ስር ይሆናል ማለት ኤክስ ዘ ፓወር ኦፍ ማይነስ ስር ይሆናል። በዚህ መልኩ እንሰራለን። እዚህ ጋር አሁን ያሳየኋችሁን ሁለተኛ ላይ የሚጠይቀን ዋት ኢዝ ዘ ዴሪቬቲቭ ኦፍ ኤፍ ኦፍ ኤክስ ኢዝ ኢኳል ቱ ኤክስ ዘ ፓወር ኦፍ ኤን ነው የሚለን። ይህንን ዴሪቬቲቭ ያው ከዚህ በፊት እንዳልነው ይሄ ዴሪቬቲቭ ኦፍ ኤፍ ኦፍ ኤክስ ስንል እዚህ ጋር ፕራይም እናደርጋለን። ዴሪቬቲቭ ኦፍ ኤፍ ኦፍ ኤክስ ኢዝ ኢኳል ቱ ኤክስ ዘ ፓወር ኦፍ ኤን ማይነስ ዋን፣ እዚህ ጋር ኤንን ከኋላ እንደዚህ ማምጣት ማለት ነው። ይሄ ትክክለኛው የዴሪቬቲቭ ፎርሙላ ነው። በደንብ መያዝ አለባቸው። ወደፊት ከእንግዲህ ወዲህ በዚህ ነው የምንሰራው። ምንድን ነው የሚሆነው ያሉ ኤክስ ዘ ፓወር ኦፍ ኤን ከተባለ ይህን ዴሪቬቲቭ ፈልጉ ከተባለ ምን እናደርጋለናል? ኤንን ወደ ኋላ እናመጣታለን። የዚህን ኮፊሸንት ትሆናለች ለኤክስ ማለት ነው። ስለዚህ ኤን ኤክስ ዘ ፓወር ኦፍ ኤን ማይነስ ዋን ማለት ነው። ይሄ ኢንተግሬሽንም ስንሰራ ወደፊት ስለሚጠቅመን መያዝ አለባችሁ። ይህን በዚህ መልኩ መያዝ አለባችሁ ማለት ነው። ወደ ዴፊኒሽኑ ስንሄድ እዚህ ጋር ቴረም ሌት ኤፍ ኦፍ ኤክስ ኢዝ ኢኳል ቱ ኤክስ ዘ ፓወር ኦፍ ኤን ዌር ኤን ኢዝ ፖዘቲቭ ኢንቲጀር። ኤን ፖዘቲቭ ኢንቲጀር ቢሆን ኔጌቲቭን ቢሆን ችግር የለውም። እዚህ ጋር ኤን እንዳለ ትመጣለች፣ እዚህ ጋር ኮፊሸንት ሆነች ማለት ነው። ኤን ኤክስ ዘ ፓወር ኦፍ ኤን ማይነስ ዋን ይሆናል ማለት ነው። በዚህ መልኩ ማየት ትችላላችሁ። እዚህ ጋር ኤግዛምፕሎች አሉ፣ ቀለል ቀለል ያሉ ናቸው። ፋይንድ ዴሪቬቲቭ ኦፍ ኢች ኦፍ ዘ ፎሎዊንግ ፋንክሽን ነው። ስለዚህ የኤን ስናይ ምንድን ነው የምናደርገው? ከዚህ ላይ አንድ እንቀንሳለን፣ 15 ነታይ እናመጣለን። ስለዚህ 15 ኤክስ ዘ ፓወር ኦፍ 40 ይሆናል ማለት ነው። ቀጥታ 15ን ኮፊሸንት አድርገን ልክ እንደዚህ ማለት ነው። ቢም በተመሳሳይ ሁኔታ መቀነስ ነው፣ ቀላል ማለት ነው። ይህን ስለሚጠቅመን መያዝ አለባችሁ ወደፊት ማለት ነው። ኔጌቲቭ ተሆነም ያው በተመሳሳይ ሁኔታ ነው። ምንም የሚለወጥ ነገር የለውም። የዚህ ኤክስ ዘ ፓወር ኦፍ ኔጌቲቭ ኤን ከሆነ ኔጌቲቭ ኤን ቀጥታ ትመጣለህ። ከዚያ ያው ከዚህ ላይ ኔጌቲቭ ከቀነሰን እንደመደመር ነው። እዚህ ጋር መደመር አድርገው እንጂ ያው ምንም እንትን የለውም። እዚህ ጋር ለምሳሌ ይህን ብንሰራ ኔጌቲቭ ፋይቭ ወደ ኮፊሸንት ትሆናለህ ለኤክስ። ኤክስ ዘ ፓወር ኦፍ ከዚህ ላይ ከኔጌቲቭ አምስት ላይ አንድ ስንቀነስ ምንድን ነው የሚሆን? ኔጌቲቭ ሲክስ ነው የሚሆን። ስለዚህ ኔጌቲቭ ፋይቭ ኤክስ ዘ ፓወር ኦፍ ኔጌቲቭ ሲክስ እንደዚህ ይሆናል ማለት ነው። ይህንንም በተመሳሳይ ሁኔታ ማየት ትችላላችሁ። ቀለል ቀለል ያሉ ስለሆኑ ፈጠን ፈጠን የምለው ኤግዛምፕል ስሪን ስናይ ኤግዛምፕል ስሪ ላይ አሁን ይሄ ተሰጥቶናል። ኤክስ ዘ ፓወር ኦፍ ኔጌቲቭ ሲክስ ተሰጥቶናል። ይህንን መጀመሪያ ዴሪቬቲቭ ኦፍ ኤፍ ኦፍ ዋን ነው ፈልጉ ያለ። መጀመሪያ የዚህን ዴሪቬቲቭ ነው የምንፈልገው። ኤክስ ዘ ፓወር ኦፍ ኔጌቲቭ ሲክስ ዴሪቬቲቭ ስናደርገው ምንድን ነው የሚሆነው? እዚህ ጋር ፎርሙላችን ምንድን ነው ያለው? ኤክስ ዘ ፓወር ኦፍ ኤን ኢዝ ኢኳል ቱ ዴሪቬት ሲሆን የምን ይሆናል? ኤን ኤክስ ዘ ፓወር ኦፍ ኤን ማይነስ ዋን ያለው። አሁን ኤናችን ኔጌቲቭ ሲክስ ስለሆነ ኔጌቲቭ ሲክስን ከዚህ ኮኤፊሽንት እናደርግና ኤክስ ዘ ፓወር ኦፍ ከስድስት ከኔጌቲቭ ስድስት ላይ አንድ ስንቀንስ ኤክስ ዘ ፓወር ኦፍ ኔጌቲቭ ሰቨን ይሆናል ማለት ነው። ኔጌቲቭ ሰቨን ይሆናል። እንደዚህ አድርገን ማስቀመጥች። ከዛ በኋላ ዴሪቬቲቭ ኦፍ ኤፍ ኦፍ ዋንን መፈለግ ነው። ስለዚህ እዚህ ኤክስ ቦታ ዋን ስንተካ ምን ይሆናል? ኔጌቲቭ ሲክስ ኤክስ ዘ ፓወር ኦፍ ኤክስ ቦታውን ኔጌቲቭ ፖዘቲቭ ዋን ነው የምንተካው። ስለዚህ እዚህ ጋር ፖዘቲቭ ዋን ስንተካ ዋን ዘ ፓወር ኦፍ ኔጌቲቭ ሰብን ምንድን ነው የሚሆነው? ምን ማድረግ እንችላለን? ይህንን ኔጌቲቭ ሲክስ ዋን ኦቨር ዋን ዘ ፓወር ኦፍ ፖዘቲቭ ዋን ሰብን ማድረግ እንችላለን። ስለዚህ ኔጌቲቭ ሲክስ ነው የሚመጣው ማለት ነው። ይህ ቀለል ቀለል ያለ ስለሆነ እዚህ ላይም ቴክስቱ ላይም ተሰርቷል ማየት እንችላለን። ይህን ዴሪቬት ስናደርገው ያመጣ ነው እንደቀድሞ ይሄንን ነው። ዜን ኤፍ ኦፍ ዴሪቬቲቭ ኦፍ ኤፍ ኦፍ ዋን ኦቨር ስሪ ስንሰራ ደግሞ ኤክስ ቦታ ዋን ኦቨር ስሪን ቀጥታ መተካት ነው። ይሄ ዋን ኦቨር ስሪ ዘ ፓወር ኦፍ ኔጌቲቭ ሰብን ማለት ስንት ነው? ዋን ኦቨር ስሪ ዘ ፓወር ኦፍ ኔጌቲቭ ሰብን ምንድን ነው የምናደርገው? ከዚህ በፊት ምን ብለናል? ለምሳሌ ኤ ዘ ፓወር ኦፍ ኔጌቲቭ
የሆነ ቁጥር ኔጌቲቭ ኤን ሊሆን ይችላል። ብቻ ኤ ዘ ፓወር ኦፍ ለምሳሌ ኔጌቲቭ ኤን ከሆነ ይሄንን በምን ማድረግ ይችላል? በኤክስፖኔንሻል ፕሮፐርቲ ኦፍ ኤክስፖኔንሻል ፕሮፐርቲ መሰረት ዋን ኦቨር ኤ ዘ ፓወር ኦፍ ኤን ማድረግ ይችላለሁ ማለት ነው። ፖዘቲቭ ለማድረግ ሪሲፕሮካል አደርገዋለሁ ማለት ነው። ስለዚህ በዚህ መልኩ ማድረግ ይችላለሁ። ስለዚህ ይሄ ማለት ምን ይሆናል ማለት ነው? ይሄንን ሪሲፕሮካል ስናደርገው ስሪ ዘ ፓወር ኦፍ ፖዘቲቭ ሰቨን ይሆናል ማለት ነው። ስለዚህ ስሪ ዘ ፓወር ኦፍ ፖዘቲቭ ስሪ ዘ ፓወር ኦፍ ሰቨን ታይምስ ኔጌቲቭ ሲክስ ነው የሚሆነው ማለት ነው። ይህንን ስናበዛው ይህን እናገኛለን ብለን መመለስ እንችላለን ማለት ነው። ይሄኛው ያው ጀነራላይዝ ሲያደርግልን እዚህ ጋር ዴሪቬቲቭ ኦፍ ኤፍ ኦፍ ኬ ብንጠይቅ እዚህ ጋር እንደዚህ አድርገን መስራት እንችላለን ነው። የተለያዩ ኤግዛምፕሎች ስላሉ ማየት እንችላለን። እዚህ ጋር ደግሞ ዴሪቬቲቭ ስንሰራ ምንድን ነው የተሰጠን? ኮፊሸንት ካሉ መጀመሪያውኑ ኮፊሸንት ቢኖረው ለምሳሌ የኬ እዚህ ጋር ኬ ኮፊሸንት ኦፍ ኤክስ ብትሆን እና እዚህ ጋር ኤን ቢኖረው ማለት ነው። ስለዚህ ኤፍ ኦፍ ኤክስ የተሰጥቶን እንደዚህ ቢሰጠን ምን ማድረግ እንችላለን? በጣም ቀላል ነው። ምን ማድረግ እንችላለን? የዚህን ዴሪቬቲቭ ፈልጉ ብንባል ዴሪቬቲቭ ኦፍ ኤፍ ኦፍ ኤክስ ኢዝ ኢኳል ቱ ኬ ኤክስ ዘ ፓወር ኦፍ ኤን ነው የተባልን። ምን እናደርጋለን? ኤንን በፊቱኑ ኮፊሽንት እናደርጋለን ብለናል። ስለዚህ እዚህ ጋር ኮፊሽንት ስናደርጋት ወደዚህ ሲመጣ ሌላ ኮፊሽንት አለ። ስለዚህ ከሱ ጋር ማባዛት ነው በቀላሉ። ስለዚህ ምን ይሆናል ማለት ነው? ኬ ኤን ኤክስ ዘ ፓወር ኦፍ ኤን ማይነስ ዋን። ምንም ልዩነት የለው፣ ከኬ ጋር ብቻ ኮፊሽንቱ ማብዛት ነው። ለምሳሌ እዚህ ጋር ኤ ላይ የተሰጠንን ስናይ ኔጌቲቭ ቱ ድሮንም ያለ ኮፊሽንት አለው። 11 እንደገና ወደዚህ አድርገን ኮፊሽንት ስናደርጋት ምን ይሆናል? ወደ ኋላ እናመጣለን ብለናል። ስለዚህ ኔጌቲቭ ቱ ታይምስ 11 ምን ይሆናል? ኔጌቲቭ 22 ነው የሚሆነው። ኔጌቲቭ 22 ኤክስ ዘ ፓወር ኦፍ ከዚህ ላይ አንድ እንቀንሳለን ብለናል። ምን ይሆናል? ከአስራ አንድ ላይ አንድ ስንቀንስ 10። ስለዚህ ኔጌቲቭ 22 ኤክስ ዘ ፓወር ኦፍ 10 ይሆናል ማለት ነው። ይህኛውም በተመሳሳይ ሁኔታ 20 ወደዚህ ይመጣል ብለናል። ኮፊሽንት ሆኖ እዚህ ጋር ሲመጣ ሌላ ኮፊሽንት ስላለ ከእሱ ጋር እናበዛዋለን። አራት ሲባዛ 60 80 ነው። 80 ኤክስ ዘ ፓወር ኦፍ ካለ ደግሞ አንድ እንቀንሳለን ማለት ነው። ምክንያቱም አንዷን 20 ወደዚህ ስላመጣን። ስለዚህ ምን ይሆናል? ኤክስ ዘ ፓወር ኦፍ ከሀያ ላይ አንድ ስንቀንስ 19 ማለት። ስለዚህ ኤቲ ኤክስ ዘ ፓወር ኦፍ 90 ይሆናል ማለት ነው። ሲ ላይ በምናይበት ጊዜ ሲንም በተመሳሳይ ሁኔታ መስራት እንችላለን። ምንድን ነው የምናደርገው? ሲ ላይ የተሰጠንን ባይዘዌ ምን ማድረግ እንችላለን? ምን ብለናል ከዚህ በፊት? ለምሳሌ የሆነ ቁጥር ዋን ኦቨር ኤ ዘ ፓወር ኦፍ ኤን ከተሰጠን ይህንን ምን አድርገን መጻፍ እንችላለን? ኤ ዘ ፓወር ኦፍ ማይነስ ኤን አድርጌ መጻፍ እችላለሁ፣ ገልብጬው ማለት ነው። በተመሳሳይ ሁኔታ ይህንን ምን ማድረግ እችላለሁ ማለት ነው? ኔጌቲቭ ስሪ ኤክስ ዘ ፓወር ኦፍ እዚህ ጋር እታች ላይ ፖዘቲቭ ነበር፣ ፓወር ወደ ላይ ሲወጣ ኔጌቲቭ ይሆናል ማለት ነው። ወደ ታች ስንመልሰው ፖዘቲቭ እናደርገዋለን። ስለዚህ ምንድነው ፓወር ፋንክሽንን ኖሚኔተር የሆነውን ወደ ዶኖሚኔተር ስንቀይር ምን እናደርገዋለን? በኦፖዚት ሳይን እናበዛዋለን ማለት ነው። ስለዚህ ኤክስ ዘ ፓወር ኦፍ ኔጌቲቭ ሰቨን ይሆናል ማለት ነው። ይሄ ማለት ይሄና ይሄ እኩል ማለት ነው። ስለዚህ ኤፍ ኦፍ ኤክስ ኢኳል ቱ ይሄን የተሰጠን ማለት ነው። ይሄን ስንሰራው ምን ይሆናል? እቺ ኔጌቲቭ ሰቨን እዚህ ጋር ስትመጣ ምን ይሆናል? ኔጌቲቭ ሰቨን ታይምስ ኔጌቲቭ ስሪ ፖዘቲቭ 21 ይሆናል። ስለዚህ 21 ኤክስ ዘ ፓወር ኦፍ እዚህ ጋር ደግሞ አንድ እንቀንሳለን ብለናል። ስለዚህ ኔጌቲቭ ሰብን ማይነስ ዋን ኔጌቲቭ ኤት ነው የሚሆነው። ስለዚህ ምን ይሆናል ማለት ነው? ይሄ 21 ኤክስ ዘ ፓወር ኦፍ ኔጌቲቭ ኤት ይሆናል። ኔጌቲቭ ኤት ይሆናል። ይሄ ማለት ደግሞ 21 ኤክስ ዘ ፓወር ኦፍ ፖዘቲቭ ሰብ ኤት ማድረግ እንችላለን። ይሄ እዚህ ጋር ኔጌቲቭ ነበር። በሪሲፕሮካል ስናደርገው ፓወሩን በኦፖዚት ሳይን አባስተን ነው። ስለዚህ በኔጌቲቭ አብስተን ወደታይ ማውረድ ስለምንችል 21 ኦቨር ኤክስ ዘ ፓወር ኦፍ 18 ይሆናል ማለት ነው። ወደ ዲ ላይ ስናልፍ ዲ ላይ የተሰጠንንም በተመሳሳይ ሁኔታ መስራት እንችላለን። ዲ ላይ የተሰጠን ይሄንን ምን አድርጌ መጻፍ ይችላል? ኤፍ ኦፍ ኤክስ ኢዝ ኢኳል ቱ ይሄ ምን ይሆናል? ዋን ኦቨር ስሪ ኤክስ ዘ ፓወር ኦፍ ምን ማድረግ ይችላል? ኤክስ ዘ ፓወር ኦፍ 15 ማድረግ ይችላለሁ ማለት ነው።
ስለዚህ 1 over 3 is the power of እዚህ ጋር ኔጌቲቭ ነው ይቀርታ እንዲሁና ማለት ነው ይሄ ይሄን እኩል ነው ማለት ነው ይሄን ዴሪቬቲቭ እናደርገው ምንድነው እናደርገው ያለ ይሄንን ይሄን ፓወሩን ወደዚህ አመጣን ከዛ ከዚህ ላይ አንድ መቀነስ ነው ብለናል ስለዚህ በዚህ መሰረት ምን ይሆናል ማለት ነው ኔጌቲቭ 15 over 3 x is the power of negative 16 ይሆናል ማለት ነው ከዚህ ላይ አንድ ስንቀንስ ማለት ነው ስለዚህ ዲንም በዚህ መልኩ መስራት ይችላልላችሁ እዚህ ጋር ሶሉሽን አለ ማየት ይችላልላችሁ ማለት ነው በተመሳሳይ ሁኔታ ተሰርቷል ቀጥታ ወደ ኤክሰርሳይዝ 2.8 እናልፋለን ማለት ነው ኤክሰርሳይዝ 2.8 ምንድነው አንደኛ ጥያቄ የሚለው find the derivative of the following function አሁን በሰራን መሰረት በቀላሉ መስራት እንችላለን ፎርሙላችንን እዚህ ጋር ልጻፍላችሁ ምንድነው f(x) የተሰጠን function ምን ቢሆን n is the power sorry n ሳይሆን x is the power of n ቢሰጠን ማለት ነው n any integer number ሊሆን ይችላል ማለት ነው integer real number መሆን ይችላል ማለት ነው any rational number መሆን ይችላል ስለዚህ ምን እናደርጋለን x is the power of ምን ማለት እንችላለን n ቢሰጠን የዚህን ዴሪቬቲቭ ፈልጉ ብንባል በቀላሉ እንዴት ነው የምንሰራው ዴሪቬቲቭ of f(x) is equal to n times x is the power of n minus 1 እቺን ቀጥታ ወደዚህ እናመጣታለን ወደዚህ አመጣናትን ከዚህ ላይ እንቀንሳለን ማለት ነው በዚህ መልኩ ዴሪቬቲቭ ማየት እንችላለን ማለት ነው ዴሪቬቲቭ ምን ብለናል change of rate ነው ብለናል ስለዚህ ለዛ ነው ስለዚህ ወነ ይሄን ፎርሙላ ካያዘን ይሄኛው መስረት አሁን a ላይ ተሰጠን ምንድነው የሚሆነው x is the power of 8 ነው የሚለው 8 ምንድነው n ናችን ነው ማለት ነው ስለዚህ ምን ይሆናል ማለት ነው የዚህ ዴሪቬት ስናደርገው ምን ይሆናል ማለት ነው በቀላሉ 8ን ወደዚህ ማምጣት ነው ስለዚህ 8 x is the power of 7 ይሆናል ማለት ነው ከ8 ላይ 1 ቀንሰን ማለት ነው በዚህ መልኩ መስራት ይችላል ወደ b ላይ ስንሄድ f(x) የተሰጠን ምንድነው f(x) is equal to x is the power of 27 ነው ይሄንን derivative of f(x) is equal to እዚህ ጋር ምን ብለናል n ወደ ኋላ nችን አሁን 27 ነው ስለዚህ 27 x is the power of 27 minus 1 እናደርጋለን ማለት ስለዚህ x is the power of 26 ይሆናል ማለት ነው ስለዚህ ለb መልሳችን ይሄን ይሆናል ማለት ነው ወደ c ሲ ላይ ተሰጠንንም በተመሳሳይ ሁኔታ መስራት እንችላለን ሲ ላይ ተሰጠን f(x) is equal to 2x is the power of 6 ነው የተሰጠን ይሄንን ምን እናደርጋለን ምንድነው ያለው ፎርሙላችንን እዚህ ጋር ከፈለጋችሁ f(x) is equal to x is the power of n ከተሰጠን የዚህ ዴሪቬቲቭ of f(x) is equal to n times x is the power of n minus 1 ያለው ስለዚህ እናችን አሁን 6 ነው 6 ወደዚህ ሲመጣ እዚህ ጋር ሌላ ኮፊሽንት አለ ሲባዛ 6 x is the power of ምን ይሆናል ማለት ነው 6 minus 1 ማለት ነው ይሄ ማለት ምን ይሆናል 2 ሲባዛ 6 12 ነው 12 x is the power of 5 ይሆናል ማለት ነው ስለዚህ ለሲ መልሳችን ይሄን ይሆናል ማለት ነው ወደ d ላይ ስናልፍ ደግሞ d ላይ የተጠየቅነው ይሄ ነው በተመሳሳይ ሁኔታ ነው የምንሰራው f(x) is equal to የተሰጠን 10 x is the power of 15 ነው የተሰጠን ይሄንን ስንሰራ ምን እናደርጋለን ማለት ነው derivative of f(x) is equal to እቺ 15 power ቀጥታ ወደዚህ ነው የምትመጣው 10 times 15 x is the power of 15 minus 1 እንላለን ማለት ነው 10 ሲባዛ 15 150 100 50 x is the power of ከ15 ላይ አንድ ስንቀንስ 14 ማለት ነው ስለዚህ 150 x is the power of 14 ይሆናል ማለት ነው ዲ ወደ c ላይ በሚሄድበት ጊዜ ወደ e ላይ ተሰጠንም ይሄ ነው ስለዚህ ይሄንንም derivative of f(x) is equal to f(x) የተሰጠን ይሄ ነው ስለዚህ እዚህ ጋር 4 አለች ኮንስታንቷ times n ወደ ኋላ ይመጣል ብላ ኮፊሽንት ሆኖ ስለዚህ times negative 7 x is the power of ስንቱናል እዚህ ጋር minus 1 እናደርጋለን ብለን አይደለ ወደዚህ አንዷን ስላመጣን ማለት ነው ስለዚህ x is the power of negative 7 minus 1 negative 8 ነው የሚሆነው ስለዚህ ምን ይሆናል ማለት ነው ፋይናል አንሰራችን 4 times 7 negative 7 negative 28 x is the power of negative 8 ብለን መመለስ እንችላለን ማለት ነው
ስለዚህ ኢን በዚህ መልኩ መስራት እንችላለን። ወደ ኤፍ ላይ እንሄዳለን። ኤፍ ላይ የተሰጠን ኤፍ ኦፍ ኤክስ ይሄ ነው። ስለዚህ ዴሪቬቲቭ ኦፍ ኤፍ ኦፍ ኤክስ ኢዝ ኢኳል ቱ 3 ታይምስ ኤክስ ዘ ፓወር ኦፍ ኔጌቲቭ 20 ምን ይሆናል? ይሄንን ስናደርግ ኔጌቲቭ 20 ወደዚህ ይመጣል ፓወር ስለሆነ። ስለዚህ 3 ታይምስ ኔጌቲቭ 20 ኤክስ ዘ ፓወር ኦፍ ኔጌቲቭ 20 ማይነስ 1 እናደርጋለን ብለናል። በዚህ መሰረት ኔጌቲቭ 20 ታይምስ 3 ስንት ነው የሚሆነው? ኔጌቲቭ 60 ኤክስ ዘ ፓወር ኦፍ ኔጌቲቭ 21 ይሆናል ማለት። ስለዚህ ለኤፍ መልሳችን ይህ ነው። ወደ ጂ እናልፋለን። ጂ ላይ የተሰጠን ይሄ ነው። ይሄንን ዴሪቬቲቭ ኦፍ ኤፍ ኦፍ ኤክስ ኢዝ ኢኳል ቱ 4 ታይምስ ይህንን ወደ ኋላ እናመጣለን፣ ኔጌቲቭ 3 ኦቨር 2 ስለዚህ ታይምስ ኔጌቲቭ 3 ኦቨር 2 ኤክስ ዘ ፓወር ኦፍ ኔጌቲቭ 3 ኦቨር 2 ማይነስ 1 እናደርጋለን። ይህንን በምንሰራ ሰዓት ፎር እዚህ ጋር ይቃልላል። ለሁለት ለሁለት ሁለት ነው። ስለዚህ 2 ታይምስ ኔጌቲቭ 3 ኔጌቲቭ 6 ኤክስ ዘ ፓወር ኦፍ እዚህ ጋር ኔጌቲቭ 3 ኦቨር 2 ማይነስ 1 ስናደርግ ስንት ነው የሚሆኑት? ኔጌቲቭ 3 ኦቨር 2 ማይነስ 1 ስናደርግ ይህ ምን ይሆናል? ኔጌቲቭ 3 ማይነስ 1 2 ይሆናል ማለት ነው አይደለ? ኦቨር 2 ማለት ነው። ይሄ ማለት ኔጌቲቭ 5 ኦቨር 2 ይሆናል ማለት ነው። ስለዚህ ኤክስ ዘ ፓወር ኦፍ ኔጌቲቭ 5 ኦቨር 2 ብለን መመለስ እንችላለን ማለት ነው። ስለዚህ ለጂ መልሳችን ይሄን ይሆናል ማለት ነው። እዚህ ጋር እቺን እና እቺን ዘለናል እንስራቸው። ኢ ላይ የተሰጠን ደግሞ ይሄ ነው። ኤፍ ይሄን የተሰጠን ስለዚህ ይሄ ኔጌቲቭ 7 ወደዚህ ይመጣል ብለናል። ስለዚህ 4 ታይምስ ኔጌቲቭ 7 ኤክስ ዘ ፓወር ኦፍ ኔጌቲቭ 8 ነው አይደለም የሚሆነው። ይሄ ማለት ምን ይሆናል? ኔጌቲቭ 28 ኤክስ ዘ ፓወር ኦፍ ኔጌቲቭ 28 ኤክስ ዘ ፓወር ኦፍ ኔጌቲቭ 8 ይሆናል ማለት ነው። ኤፍ ላይ የተሰጠን ይሄ ነው። ይህንን ሰርተናል። ስለዚህ ወደ ኤች ላይ ስናልፍ ኤች ላይ የተሰጠን ይሄ ነው። ይህንን በምንሰራበት ጊዜ እንዴት ነው የምናደርገው? ዴሪቬቲቭ ኦፍ ኤፍ ኦፍ ኤክስ ኢዝ ኢኳል ቱ ኔጌቲቭ 10 ታይምስ ኔጌቲቭ 2 ኦቨር 5 ኤክስ ዘ ፓወር ኦፍ ኔጌቲቭ 2 ኦቨር 5 ማይነስ 1 እናደርጋለን። ይሄ እዚህ ጋር ለአምስት ለአምስት እናቃልለዋለን። ለአምስት ለአምስት እናቃልለው እዚህ ጋር ኔጌቲቭ 2 ይቀራል። ኔጌቲቭ 2 ታይምስ ኔጌቲቭ 2 ፖዘቲቭ 4 ይሆናል። ኤክስ ዘ ፓወር ኦፍ እዚህ ጋር ኔጌቲቭ 2 ኦቨር 5 ማይነስ 1 ስናደርግ ኔጌቲቭ 2 ኦቨር 5 ማይነስ 1 ስናደርግ ምንድን ነው የሚሆነው? ኔጌቲቭ 2 ማይነስ 5 ኦቨር 5 ነው የምናደርገው። ይሄ ኔጌቲቭ 7 ኦቨር 5 ይሆናል ማለት። ስለዚህ ኤክስ ዘ ፓወር ኦፍ ኤክስ ዘ ፓወር ኦፍ ምን ይሆናል ማለት ነው? ኤክስ ዘ ፓወር ኦፍ ኔጌቲቭ 7 ኦቨር 5 ኔጌቲቭ 7 ዘ ፓወር ኦፍ 5 ብለን መመለስ እንችላለን ማለት ነው። ወደ ሁለተኛው ስናል ሁለተኛ ላይ የተሰጠን ይሄ ነው። የተሰጠን ፋንክሽናችን ኤፍ ኦፍ ኤክስ ኤፍ ኦፍ ኤክስ ኢዝ ኢኳል ቱ ኤክስ ዘ ፓወር ኦፍ ኔጌቲቭ 9 የተሰጠን ይሄ ዴሪቬት ስናደርገው ምንድን ነው የሚሆነው? ኤፍ ዴሪቬቲቭ ኦፍ ኤፍ ኦፍ ኤክስ ኢዝ ኢኳል ቱ እዚህ ጋር ይሄ እዚህ ጋር ያለው ፓወሩ ወደ ኮፊሸንት እናመጣዋለን ብለናል። ስለዚህ ኔጌቲቭ 9 ኤክስ ዘ ፓወር ኦፍ እዚህ ጋር ማይነስ 1 ስናደርግ ከኔጌቲቭ 9 ለ1 ስንቀንስ ኔጌቲቭ 10 ነው የሚሆነው ማለት ነው። ስለዚህ ዴሪቬቲቭ የዚህ ይሄን ይመጣል ማለት ነው። ዜን የተጠየቅነው ዴሪቬቲቭ ኦፍ ኤፍ ኦፍ 1 ምን ይሆናል ነው። ስለዚህ ዴሪቬቲቭ ይሄ ሆኗል። ስለዚህ ዴሪቬቲቭ ኦፍ እዚህ ጋር ኤፍ ኦፍ 1 ስለዚህ ኤክስ ቦታ ዋን መተካት ነው። ስለዚህ ኔጌቲቭ 9 ታይምስ ኤክስ ዘ ፓወር ኦፍ ስንት ነው? ኤክሳችን አሁን ምን ሆኗል? ዋን ሆኗል አይደለ? ስለዚህ ዋን ቀጥታ ኤክስ ቦታ ዋን እንተካለን ማለት ነው። ዋን ዘ ፓወር ኦፍ ኔጌቲቭ 10 ኤኒ ነምበር ሶሪ ዋን ዘ ፓወር ኦፍ ኤኒ ነምበር ዋን ነው አይደለ የሚሆኑ። ስለዚህ ይሄ ምን ይሆናል ማለት ነው? ለኤ መልሳችን ስንት ይሆናል ማለት ነው? 9 ኔጌቲቭ 9 ይሆናል ማለት ነው። ምክንያቱም እዚህ ጋር ኔጌቲቭ 9 ታይምስ ዋን ዘ ፓወር ኦፍ ኔጌቲቭ 10 ዋን ዘ ፓወር ኦፍ ኤኒ ነምበር ዋን ነው። ስለዚህ ታይምስ ዋን እናደርጋለን። ኔጌቲቭ 9 ታይምስ ዋን ኔጌቲቭ 9 ይሆናል ማለት ነው። ስለዚህ
ለኤ መልሳችን ኔጌቲቭ ናይን ብለን መመለስ እንችላለን ማለት ነው። ወደ ቢ ላይ ስንሄድ ቢ ላይ የተሰጠን ደግሞ ዴሪቬቲቭ ኦፍ ኤፍ ኦፍ ዋን ኦቨር ስሪ ነው። ስለዚህ ኤክስ ቦታ ቀጥታ ዴሪቬቲቭን ኦልሬዲ ፈልገን ይህንን አግኝተናል። ስለዚህ እዚህ ጋር ዴሪቬቲቭ ኦፍ አሁን ዴሪቬቲቭ ኦፍ ኤክስ ቦታ ማን ተኳል? ዋን ኦቨር ስሪ። ስለዚህ ዋን ኦቨር ስሪ እዚህ ጋር እንተካለን። ዜን ኔጌቲቭ ናይን ታይምስ ዋን ኦቨር ስሪ ዘ ፓወር ኦፍ ኔጌቲቭ ቴን የምንለው ማለት ነው። ኔጌቲቭ ቴን ይሄ ማለት ነው። ዴሪቬት ካደረግን በኋላ ነው ሰብስቲቱት የምናደርገው የኤክስን ቫሊዩ ማለት ነው። ይሄ ማለት ምን ማድረግ እንችላለን? ይሄንን ስንሰራ ናይን ማለት ምን ማለት ነው? እዚህ ጋር ኔጌቲቭ ኢንቱ ናይን ማለት ምን ማለት ነው? ናይን ማለት ስሪ ዘ ፓወር ኦፍ ቱ ማለት ነው አይደለ? ይሄ ማለት ደግሞ ምን ማለት ነው? ዋን ኦቨር ስሪ ዘ ፓወር ኦፍ ኔጌቲቭ ቴን ማለት ምን ማለት እንችላለን? ይሄ ሪስፕሮካል አድርገን ፖዘቲቭ ማድረግ እንችላለን። ለምሳሌ ከዚህ በፊት እንዳልነው ኤ ዘ ፓወር ኦፍ ዋን ኦቨር ኤ ዘ ፓወር ኦፍ የሆነ ቁጥር ብንባል ኤን ብንለው ምን ማድረግ እንችላለን? ይህንን ኤ ዘ ፓወር ኦፍ ማይነስ ኤን ማድረግ እንችላለን። በተመሳሳይ ሁኔታ ፓወሩን ሪስፕሮካል አድርገን ፖዘቲቭ ከነበረ ኔጌቲቭ፣ ኔጌቲቭ ከነበረ ፖዘቲቭ ማድረግ እንችላለን። ስለዚህ በዚህ መሰረት ይሄኛውንም ምን ማድረግ እንችላለን ማለት ነው? ስሪ ዘ ፓወር ኦፍ ፖዘቲቭ ቴን ማለት ነው። ይህ ዋን ኦቨር ስሪ ዘ ፓወር ኦፍ ኔጌቲቭ ቴን ማለት ስሪ ዘ ፓወር ኦፍ ፖዘቲቭ ቴን ማለት እንችላለን ማለት ነው። ስለዚህ እዚህ ጋር ነምበሩ ይመሳሰላል። ሁለቱም ሶስት ሶስት ነው አይደለ? ስለዚህ አንዱን ሶስት ወስደን በኤክስፖነንት ፕሮፐርቲ መሰረት ቤዛቸው ከተመሳሰለ ፓወራቸውን መደመር እንችላለን ሲባዛ ላይ ማለት ነው። ስለዚህ ሁለት እና አስር አስራ ሁለት ይሆናል ማለት ነው። ታይምስ እዚህ ጋር ኔጌቲቭ አለችን እሷ እንዳንረሳ። ስለዚህ ምን ይሆናል ማለት ነው? ኔጌቲቭ ስሪ ዘ ፓወር ኦፍ ትዌልፍ ማለት እንችላለን ማለት ነው። በዚህ መልኩ መስራት ትችላላችሁ ማለት ነው። ቢ ወደ ኤፍ ላይ ስንሄድ ሲ ላይ ስንሄድ መጀመሪያ ይህንን ዴሪቬት ስናደርግ ስላጠፋ ነው ደግመን እንስራው። ዴሪቬቲቭ ኦፍ ኤፍ ኦፍ ኤክስ ስንት ነው ያለው? ኔጌቲቭ ናይን ኤክስ ዘ ፓወር ኦፍ ኔጌቲቭ ቴን ብለናል። ስለዚህ ኤፍ ኦፍ ኬ ዴሪቬቲቭ ኦፍ ኤፍ ኦፍ ኬ ኢዝ ኢኳል ቱ ኔጌቲቭ ናይን ኤክስ ቦታውን ኬ ይተካል ማለት ነው። ኬ ዘ ፓወር ኦፍ ኔጌቲቭ ቴን ይሆናል። ስለዚህ ይሄ ማለት ቫሪያብል ስለሆነ ምንም ለውጥ አይመጣም። ስለዚህ ኔጌቲቭ ናይን ኬ ዘ ፓወር ኦፍ ኔጌቲቭ ቴን ይሆናል ማለት ነው። ስለዚህ ሲንም በዚህ መልኩ መስራት ትችላላችሁ ማለት ነው። ቀላል ነው። ሶስተኛ ጥያቄ ፕሩፍ ነው የሚለን። ይሄ ኦልሬዲ ፕሩፍ የተደረገ ስለሆነ ፕሩፍ የተደረገውን ማየት ትችላላችሁ ማለት ነው። ወደኋላ ተመልሳችሁ ኔክስት ታይም ዴሪቬቲቭ ኦፍ ኮምፕኔሽን ኦፍ ፋንክሽን እናያለን። ኮምፕኔሽን ስንል ያው ኮምፕኔሽን ሲደመር ሲባዛ ሲካፈል ሊሆን ይችላል። እነሱን እናያለን ማለት ነው። ቻናሉን ሰብስክ ማለት ነው። ጥያቄ አስተያየት ካላችሁ ጥያቄያችሁን ወይም አስተያየታችሁን ኮሜንት ላይ ጻፉልኝ። መልካም ጊዜ።